በሀገር ውስጥ መረጃዎች ጀምራለሁ የኢትዮጵያ ፕሪሚየር ሊግ 8ኛ ሳምንት ላንት ቀጥሎ ሲከወኑ በተጠባቂ መርሃግብር ኢትዮጵያ ንግድ ባንክ ከኢትዮጵያ ቡና የተገናኙበት ጨዋታ በንግድ ባንክ አሸናፊነት ተጠናቋል። ግጭት በበዛበት ጨዋታ 3 ግቦች ሲቆጠሩበት 3 ቀይ ካርዶችም አስመልክቶን በንግድ ባንክ 2-1 አሸናፊነት ተቋጭቷል። በመጀመሪያ አጋማሽ ጥሩ የተንቀሳቀሱት ንግድ ባንኮች በአዲስ ግዳይ ግብ ቀዳሚ ሆነዋል። በ26ኛው ደቂቃ ደግሞ ለአዲስ ግዳይ ግብ ኳስ ያመቻቸው አማካይ ባሲሩ ኦመር ንግድ ባንክን 2-0 የመራበትን ግብ አስቆጥሯል። የመጀመሪያው አጋማሽም ከመጠናቀቁ በፊትም በጭማሪ ደቂቃ ዳሬ ካኮዞ ለኢትዮጵያ ቡና ግብ አስቆጥሮ የመጀመሪያው አጋማሽ በዚህ ውጤት ተጠናቋል። በሁለተኛው አጋማሽ በሁለቱም በኩል ግብ ለማግኘት ሙከራዎች ያየንበት ሆኖ ነበር ያለፈው። ሆኖም ጨዋታው ሌላ ግብ ሳያስመለክተን 3 ቀይ ካርዶች በሁለተኛው አጋማሽ ተመልክተናል። በንግድ ባንክ በኩል ተቀይሮ የገባው ሲሞን ፒተርና ሱሌማን ሐሚድ በቡና በኩል ደግሞ ወንድሜነ ደረጀ ቀይ ያዩ ተጫዋቾች ናቸው። ውጤቱን ተከትሎ ኢትዮጵያ ንግድ ባንክ በ20 ነጥብ ሊጉን ይመራል። ካለፉት 5 ጨዋታዎች ከድል የራቁት ኢትዮጵያ ቡናዎች በ8 ነጥብ 12ኛ ደረጃ ላይ ተቀምጧል። ምሽት 12 ሰዓት የተደረገው የኢትዮጵያ መድንና ሀምበሪቾ ድራሜ ጨዋታም በመድን 2-0 አሸናፊነት ተጠናቋል። የመድንን የድል ግቦች ቺኩሜካ ጎርሰን 80ኛው ላይ፣ ያሬድ ዳርዛ 90ኛው ደቂቃ ላይ አስቆጥሯል። ሊጉ ዛሬም ቀጥሎ ሲከወን 9 ሰዓት ላይ ወላይታ ዲቻ ከሲዳማ ቡና፣ 12 ሰዓት ላይ ደግሞ ሻሸመኔ ከተማ ከአዳማ ከተማ ይጫወታሉ። ፕሪሚየር ሊጉ ንግድ ባንክ በ20 ነጥብ ሲመራ መቻል በ19 ይከተላል። ባህር ዳር ከተማ በ17 እንዲሁም ቅዱስ ጊዮርጊስ በ16 እስከ 4ኛ ያለውን ደረጃ ይዘዋል። ዴላቹ ምን አናግረው? ቆይ ዛሬ ምን ተገኝቶ ነው ቢለንስ? ምን ነው በጊዜ ሶፋ ላይ ተሰየምክ? ሰልየ እኛ ነን እዚህ ጋር። እንኳን ደስ አለ ሰለሞን። እንዴ አረባክ ቢያንስ አርቲስት በለው። እንዳትቀየመኝ የጸደይ ባንክ አምባሳደር መሆን ነው የሰማሁት በቅርብ ነው። እንኳን ደስ ያለ። ያው እንደ ታላቅነቴ ጉዳዩ ስለሚያሳስበኝ እኔ ሙሉ ሁኔታውን በቅርበት ተከታትያለሁ። እንኳን ደስ አለ። ከኛም ከትናንሾቹ ጋር ለብዙ ጊዜ አብሮን የነበረን ባንክ ነው የመረጥከው። ለኛም ተጨማሪ ማረፊያ ስላገኘን ደስ ብሎናል። ለዛ ነው ወዳጆቼን ሰብስቤ እንኳን ደስ ያለ ለለይ መጣሁት። ጸደይ ባንክ የሁሉም ባንክ። የስፖርት ዘገባ አጋራችን ጸደይ ባንክ እናመሰግናለን። ወደ ተከታዩ መረጃችን እናልፋለን። ኢትዮጵያ ወንዶች ከፍተኛ ሊግ 7ኛ ሳምንት ዛሬም ቀጥሎ ጨዋታዎች እየተደረጉበት ይገኛል። ረፋድ 3 ሰዓት ተኩል ላይ በሁለቱም ምድቦች ጨዋታዎች ተደርገዋል። በምድብ 2 ደሴ ከተማ ሸገር ከተማን 2-0 አሸንፏል። የደሴ ከተማን የድል ግቦች ሙልጌታ ካሳውንና ብሩክ ብርሃኑ በ80ኛውና 87ኛው ደቂቃ ላይ አስቆጥሯል። ደሴ ከተማ ድል ማድረጉን ተከትሎም ነጥቡን 12 በማድረስ ወደ 4ኛ ደረጃ ከፍ ብሏል። ሸገር ከተማ ደግሞ በ13 ነጥብ በነበረበት 2ኛ ደረጃ ላይ ይገኛል። በዚሁ ምድብ ወሎ ኮምቦልቻ ከባቱ ከተማ ያደረጉት የሚገኘው ጨዋታ ወሎ ኮምቦልቻ 1-0 መሪነት እንደቀጠለ ይገኛል። ከሰዓት በኋላም 8 ሰዓት ላይ ከፋ ቡና ከቢሾፍቱ፣ አዲስ አበባ ከተማ ከአርባ ምንጭ ደግሞ 10 ሰዓት ላይ ጨዋታቸውን ያደርጋሉ። በምድብ አንድም 3 ሰዓት ከ30 በተደረገ ጨዋታ ሀላባ ከተማ ስልጤ ወራቤን 3-0 አሸንፏል። የሀላባ ከተማን ግቦች ምትኩ ባንዳም አንድ ግብ ሲያስቆጥር አሸናፊ በቀለ ደግሞ 2 ግቦችን አስቆጥሯል። ኢትዮ ኤሌክትሪክ ከጅማ አባ ቡናም በአሁኑ ሰዓት እየተጫወቱ ይገኛሉ። ንብ ከአዲስ አበባ ከተማ፣ ሞጆ ከተማ ከነቀምቴ ደግሞ ከሰዓት በኋላ የሚደረጉ ጨዋታዎች ናቸው። ትላንት በተደረጉ የ7ኛ ሳምንት መርሃ ግብሮች ወልዲያ ከተማና ደብረ ብርሃን ከተማ ድል አቀንቷቸዋል።